ዛሬ ናሴ 1 2016 እጃችሁ ላይ ያለውን ዶላር ወደ ብር መቀየር ብትፈልጉ ከፍ ያለ የመግዣ ዋጋ የሰጠው ባንክ ገዳ ባንክ ሲሆን በአንድን የአሜሪካን ዶላር በ107 ብር ከ33 ሳንቲም እንደሚገዛ አስታውቋል። ከገዳ ባንክ በመቀጠል ከፍ ያለ የመግዣ ዋጋ የሰጠው ባንክ ጸደይ ባንክ ሲሆን 102 ብር ከ04 ሳንቲም አንድን የአሜሪካን ዶላር እንደሚገዛ አስታውቋል። ለተለያዩ ጉዳዮች ደግሞ ዶላር ቢያስፈልጋችሁና መግዛት ብትፈልጉ ዛሬ ናሐሴ 1 2016 ላይ ከሌሎቹ ባንኮች አንጻር አነስ ያለ የመሸጫ ዋጋ ያቀረበው ግሎባል ባንክ ኢትዮጵያ ሲሆን አንድን የአሜሪካን ዶላር በ99 ብር ከ36 ሳንቲም ገደማ እየሸጠ እንደሚገኝ አስታውቋል። ግሎባል ባንክ ኢትዮጵያ ያወጣው መረጃ የካሽውን የትራንዛክሽን ሴል አልታወቀም። ከግሎባል ባንክ ኢትዮጵያ ትንሽ ከፍ በማለት የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር 101 ብር ከ43 ሳንቲም ገደማ እየሸጠ ይገኛል። ይህም ከሌሎች ባንኮች አንጻር ሲታይ እነኚህ ሁለት ባንኮች አንድን የአሜሪካን ዶላር ዛሬ ናሐሴ 1 2016 ላይ እስካሁን ሰዓት ድረስ ይሄንን ቪዲዮ እስከሰራሁበት ሰዓት ድረስ ከሌሎች ባንኮች አንጻር ግሎባል ባንክ ኢትዮጵያና ንግድ ባንክ አነስ ያለ የመሸጫ ዋጋ አቀርበዋል ማለት ነው። በተለይ የግሎባል ባንክ ኢትዮጵያ ወደ 99 ብር ከ36 ሳንቲም አከባቢ ነው። የኢትዮጵያ ንግድ ባንክ 101 ብር ከ43 ሳንቲም አንድን የአሜሪካን ዶላር እየሸጠ ይገኛል። በካሽም በትራንዛክሽን ተመሳሳይ ነው። በካሽም በትራንዛክሽንም ሽያጩ ተመሳሳይ እንደሆነ አስታውቋል። ለተለያዩ ጉዳዮች ለስራ፣ ለህክምና፣ ለግብኝት እንዲሁም ለተለያዩ ጉዳዮች ዶላር መግዛት ቢያስፈልጋችሁ እነኚህ ሁለት ባንኮች ከሌሎቹ አንጻር አንድን የአሜሪካን ዶላር ዝቅ ባለ ዋጋ እየሸጡ መሆኑን ለማወቅ ትችላላችሁ። በሌላ በኩል ዛሬ ላይ ከፍተኛው የመሸጫ ዋጋ የተመዘገበው በኦሮሚያ ኮኦፕሬቲቭ ባንክ ሲሆን ስክሪኑ ላይ እንደምታዩት ይህ ባንክ አንድን የአሜሪካን ዶላር ዛሬ ላይ ይህ ቪዲዮ ሪከርድ እስከተደረገበት ጊዜ ድረስ አንድን የአሜሪካን ዶላር በ115 ብር ከ22 ሳንቲም እየሸጠ መሆኑን አስታውቋል። ሌሎች ከተለያዩ ባንኮች ያሰባሰብኳቸውን የዛሬ የውጭ ምንዛሬ ተመን አብረን እናያቸዋለን።